አሁን የዙ ትራንስፖርቶች ላይ ደግሞ ይሄን ይበዛል። ትርፍ ይጭናሉ፣ ከዛም በፍጥነት ይሄዳሉ። ህግ አስከባሪ ሲያዩ በየመንደሩ ይሽሎከለካሉ። በዛ ምክንያት ብዙ አደጋ ነው እየደረሰ ያለው እና አንዳንዴ ኃላፊነቱ የሚወርቅበትም ሰው መኖር አለበት። መንገድ የሁላችንም ነው፣ የዚህ ሀገር ዜጎች ንብረት አሴት ነው። ስለዚህ ሁሉንም ማገልገል አለበት። እኔ እኮ ይህን መኪና የገዛሁት ቶሎ ለመድረስ ነው የሚሉ የህብረተሰብ ክፍሎች አሉ እና ይሄ መኪና በሰዓት ይሄናል። አሁን የመኪና ማስታወቂያዎች ራሱ ትክክል ናቸው እንዴ? አሁን ሰውን እንዴት አድርገህ ነው የምታምነው? ነው መንገድ ሰርተህ እዛ ጋ ላይ ሰውየው ህጉን አክብሮ ይሄዳል ብለህ ለሰው መተው የለብም። አሁን ትራፊክ ፖሊሶችንም በየቦታው ላይ ማቆም ሲቻል ተሽከርካሪዎችን አቀዝቅዞ የሚል አይነት ነገር አለን። እነሱ ሲያልፍ ደግሞ በፍጥነት መጓዝ አለ። ይሄ ራሱ ምንድን ነው የሚያሳየው? ስታንዳርዱ እንደተባለው ጥያቄ ሊነሳበት ይችላል። የስታንዳርዱ ልክ አይደለም፣ መኪናም ሊጎዳ ይችላል የሚሉ ነገሮች፣ መረጃው ይጎላል የሚሉ ነገሮች እዚህ አካባቢ ምንጊዜም እየታየ ኢምፕሩቭ ማድረግ የምንችል ነው እንጂ ኦቨርኦል ጠቃሚ አይደለም የሚል የሚያነሱ ሰዎች ካሉ ልክ አይደለም ማለት ነው። ለመጣችሁ የምትገኙት አህዱ 94.3 ኤፍኤም ነው። ዝግጅቱ ሁሉ ደህና የመረጃና የቁም ነገር ሀሳብ ላይ ነው ያላችሁት ያለ ነው። ርዕሳችን ዛሬ አድርገን የምንወያይበት በሀገራችን በፍጥነት ምክንያት የሚደርሱ አደጋዎችን እንዴት በህግና በቴክኖሎጂ በአሰራር እንቀንሰው በሚል ለመወያየት ነው የተገናኘ ነው። እንግዶቼ ዶክተር ጌቱ ሰኚ በአዲስ አበባ ዩኒቨርሲቲ በሲቪል ኢንቫይሮንመንታል ኢንጂነሪንግ ትምህርት ክፍል መምህር፣ አቶ ቶሎሳ አገዳ በብሉምበርግ ኢኒሼቲቭ የህግ ትግበራ አስተባባሪ። በዚህ ሀሳብ ላይ ሰፋፊ ሀሳቦችን እናዋጣለን ብለን ተስፋ እናደርጋለን። የመንገድ ደህንነቱን አደጋ ለመቀነስ ሰፋፊ ስራዎች እየተሰሩ ነው ያሉት እንደ ሀገር። ከዛም ጎን ለጎን ግን ያው ብዙ አደጋዎች ናቸው እየደረሱ ያሉት። በዚህ ወቅት ደግሞ የአየር ሁኔታው ከመቀየሩ ጋር በተያያዘ አንዳንድ አደጋዎች መስፋትን እያየን ያለ ነው። ትላንትና በወላይታ አካባቢ የደረሰ አደጋ አለ፣ ከባድ አደጋ። በተለያዩ አካባቢዎች ላይም እንደዚህ የደረሱ አደጋዎች አሉና ቁጥር ብቻ መስማት እንዳይሆን ችግሩ ራሱ የቱ ጋር ነው ያለው? እንዴት ሲሄን ነገር በአሰራር ልንፈታው እንችላለን? ህጎቻችን ላይ ያሉበት ክፍተትም ካለ እሱንም በመመልከት ያሉ ችግሮችን መፍታት የሚያስችል የተወሰኑ ሀሳባቸው እናዋጣለን ብለን እናስባለን። ያሁን ደብሊውኤችኦ የዓለም የጤና ድርጅት የሚወጧቸው ሪፖርቶች አሉ። በአመት 1.9 ሚሊዮን ህዝብ በትራፊክ አደጋ ህይወቱን ያጣል፣ በየ24 ሰከንዱ አንዳንድ ሰው ይሞታል የሚሉ ሪፖርቶች ይወጣሉ። እኛም ደግሞ እንደ ሀገር በቀን ይህን ሰው ይሞታል ተብሎ ከ10-13 ሰው ይሞታል ተብሎ የሚገመትበት ሁኔታዎች አሉ። ያው ብዙ መረጃዎቻችን የፌዴራል ፖሊስ ነው የሚሆኑት፣ ግን አደጋው አሁን በከፍተኛ ሁኔታ ነው እየጨመረ ያለው። የከተማችን አዲስ አበባን እንኳን ብናይ በስድስት ወር ጊዜ ስር ከ1 ሚሊዮን በላይ ደንብ ተላላፊዎች እንደተቀጡ ነው የሰማ ነው። ትርፍ መጫን 96,000 የሚጠጉ ሰዎች፣ ስልክ ማናገር 68,000፣ ያለ መንጃ ፍቃድ 1,164፣ ሀሰተኛ መንጃ ፍቃድ 406፣ የቴክኒክ ጉድለት ያለባቸውን ተሽከርካሪ ይዞ መውጣት 14,988፣ እንደዚሁ በርካታ ቁጥር ያላቸው ናቸው። ሞትም 184 ሰዎች የሞት አደጋ እንዲሁም ከባድ 945 መድረሱ ነው ባለፈው ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ የሚያሳየው እና ይሄ ቁጥር በከፍተኛ ሁኔታ እየጨመረ ነው እየመጣ ያለው የአደጋውም ስፋት በጥቂት ተሽከርካሪ ብዙ ሞቶችን ነው እያስተናገድን ያለ ነው እና እዚህ ላይ ምንድን ነው እስኪ ችግሩ የቱ ጋር ነው ያለው የሚለውን ነገር በአግባቡ ማየት የሚጠይቅበት ሁኔታዎች ይኖራሉ እና እናንተ ደግሞ ከዚህ ጋር በተያያዘ በሰፋፊ ስራዎችን ሰርታችኋል። ባለፈው ሳምንት ከአዲስ አበባ ፖሊስና ከኦሮሚያ ፖሊስ እና እንዲሁም ከአዲስ አበባ ዩኒቨርሲቲም እንግዶች መጠው በስፋት ተወያይተን ነበር። ኦሮሚያ ላይ በአሁኑ ሰዓት ያለው በአደጋ ምክንያት እየደረሰ ያለውን ጉዳት፣ አዲስ አበባ ላይም እንዲሁ ከአደጋው በኋላም ተጎጆች የሚሏቸውም ነገሮችንም ጭምር ሁሉ አንስተን ለማውራት ሞከርንበት ሁኔታዎች አሉና እስኪ ምን እናደርግ የሚሉት ሀሳቦችም በኋላ በስፋት የሚነሱ ሆኖ ሳለ ግን ችግሩ ራሱ ምንድን ነው? አደጋውን እያባባሰ ያለው ነገር ምንድን ነው? የዓለም የጤና ድርጅት የሚወጣውም ሪፖርት በየጊዜው አስደንጋጭ ነው እኛ ላይ የሚወጣው። እኛ ግን ያው የፌዴራል ፖሊስን ዳታ ስለምንጠቀም በዛ ቁጥር ላይ ነው እያልን ያለ ነው። በተለያዩ ሁኔታዎች የሚነሱ ነገሮች አሉ። ብዙ የእንቅስቃሴ ገደብ አለ። አሁን አገሪቷ ካለችበትም ወቅት ሁኔታ አንጻር በዛ ሁኔታ ላይ ግን ቢሆን አደጋዎች ግን ያው እየጨመሩ ነው የሚታዩትና ብዙ አካባቢ ላይ ሪፖርቶችም ጭምር ላይ መጡ የሚችሉበት ሁኔታዎች አሉ ካለው ነገር አንጻርና ግን ያው አደጋው እየጨመረ ነው የሚሉ ነገሮችን እየሰማን ያለ ነው እና ምንድን ነው እስኪ የቱ ጋር ነው እኛ ያለ ነው እና በፍጥነት የሚደርሱ አደጋዎችን በምን መልኩና በህግ በአሰራር እንዴት ማስቆም እንችላለን የሚሉትን ሀሳቦችን ጀምር። ዶክተር ጌቱ ከእርሶ ልጀምር እስቲ። አመሰግናለሁ።
لتسطين دل أهدو راديونا تلفزيون يرى يمجد أنتن أن تلك أجندة وصدو بمسراتو هي هاجراي قداي أن تلك أجندة أرغو بمسكمتو كفتها مسغانا يقبات شوال እንደሚታወቀው የመንገድ ደህንነት ወይም የትራፊክ አደጋ ትንሽ የመቀነስ አዝማሚያ ቢታይ በአለም ደረጃ እስካሁን ባለው መረጃ 1.2 ሚሊዮን ህዝብ በየአመቱ እንደሚሞት ይገመታል እንዲሁም ወደ 50 ሚሊዮን የሚጠጋ የአካል ጉዳት እንደሚደርስ ነው ያ ማለት ስናየው የኢትዮጵያን ህዝብ ግማሽ ያህሉ በየአመቱ በትራፊክ አደጋ የአካል ጉዳት ይደርስበታል ስለዚህ አካል ጉዳተኞችን ይቀላቀላሉ እነዚህ 50 ሚሊዮን ህዝቦች እሺ እና ይሄ ከፍተኛ አጀንዳ ነው በጣም ጥሩ ነው በርቱ ላለው በዚህ ላይ ለመስራት እንግዲህ ከትራፊክ አደጋ ዋና ምክንያት ከሚባሉት አንዱ ፍጥነት ነው። ፍጥነት ሁሉም ነገር ነው ለትራፊክ አደጋ። ጎማው ሲሽከረከር ነው አደጋ የሚመጣው በአብዛኛው ጊዜ እና በአመት ውስጥ በአማካኝ ኢትዮጵያ ውስጥ በፖሊስ በፌደራል ፖሊስ ሪፖርት መሰረት ከ አራት እስከ 5000 ሰው እንደሚጎዳ ይገመታል ሪፖርቶች ይሄንን ነው የሚያሳዩት እነዚህ አደጋዎችን ለመቀነስ መጀመሪያ ታርጌት ፎከስ ማድረጋ ትኩረት መስጠት ያለብን ፍጥነት ላይ ነው ፍጥነት ትልቁ የአደጋ መንስኤ ተደርጎ ነው የሚወሰደው አደጋ ብቻ ሳይሆን ፍጥነት ለብዙ ነገር አሁን መንገዶቹን ለማስቀመጥ የመንገዶቹን ሁኔታ ለማስቀመጥ ፍጥነት ነው የሚያስፈልገው ፍጥነቱን ወስኖ ነው የመንገዱን አቀማመጥ የሚወስነው በሌላ በኩል መረጃ የሚሰጡ ትራፊክ ሳይኖች ምልክቶች ሁሉ ከፍጥነት ጋራ የተያያዙ ናቸው እና ፍጥነት ትልቁ አጀንዳ መሆን አለበት ፍጥነትን ለመቆጣጠር ፍጥነትን ከተፈቀደው ፍጥነት በላይ የሚያሽከረክሩትን አሽከርካሪዎች ለመቀነስ ማለት አደጋ መቀነስ ማለት ከአደጋ ጋራ በጣም የተቆራኘ አንዱ ትልቁ ቫሪብል ነው ስለዚህ እንግዲህ ከመንገድ ደህንነት አኳያ ብዙ ስራዎች እየተሰሩ ነው ከሚሰሩት ስራዎች አንዱ የህግ ማሻሻል በተለያየ ባለሙያዎች በአገር ውስጥም ይሁን በውጪ አገር ካሉ ኤክስፐርቶች አገራችን ያለውን የትራፊክ ደንብ ክለሳ አርገውለት ከክለሳው ላይ የተወሰኑ ክፍተቶች ታይተዋል ከመንገድ ደህንነት አኳያ ከዚህ ክለሳው ውስጥ ከታዩት ክፍተቶች አንዱ ፍጥነት ነው አሁን ፍጥነት በፊቱ የአገራችን ደንቦች አሁን ስራ ላይ ያሉት እስከ 60 ከተማ ውስጥ ይፈቅዳሉ ኪሎ ሜትር ፐር አወር እና ዓለም ላይ የሚታየው ፕራክቲስ ወይም ተሞክሮ በከተማ ውስጥ ከ50 በታች እንዲሆን ነው ምክንያቱም የከተማ ውስጥ ያለው የመንገድ ኢንቫይሮንመንት አካባቢ በጣም ኮምፕሌክስ ነው እግረኛ አለ መንገድ ዳር የሚነግዱ ሰዎች አሉ ከዛ ኢንፍራስትራክቸሮች አሉ እነዚህ በመሆናቸው በመኖራቸው ኢንተራክሽኑ ከከተማው ውጪ ካለው የበለጠ ኮምፕሌክስ ስለሚያደርገው በተሻለ መጠን
ከ50 ኪሎ ሜትር በታች እንዲያሽከረክሩ ነው የሚመከረው እና የኛ አዲሱ ህግ ወደፊት የሚወጣው 50 ኪሎ ሜትር per hour እንዲሆን ማክሲማም ህጋዊ ኦር ሌጋል ስፒድ እየተደረገ ይገኛል። ይሄ ማለት በአዲስ አበባ ውስጥ በ50 ኪሎ ሜትር per hour ሁሉ ቦታ እናሽከረክራለን ማለት አይደለም። የተለያየ ቦታ እንደ ሁኔታው እንደ አካባቢው ኢንፍራስትራክቸር እንደ አካባቢው የእግረኛ እንቅስቃሴ ስፒዱንም ከ50 በታች 30 ምን የሚደረግበት አካባቢዎች ይኖራል። ለምሳሌ ትምህርት ቤቶች፣ ቤተክርስቲያኖች፣ ገበያ ቦታ እነዚህ ቦታዎች ላይ ከ30 ኪሎ ሜትር በሰዓት ማድረግ ግድ ይለናል። ምክንያቱም ከ30 በላይ ካደረግ ነው የእግረኛ የመሞት እድሉ ከ10% በታች ነው። ከ30 ኪሎ ሜትር የሚነዳ ከሆነ ከዛ በላይ ከሆነ የአደጋ የማድረስ ፕሮባቢሊቲው ወይም እድሉ ያ እንደ አሽከርካሪ በጣም በእጥፍ እየጨመረ ነው የሚሄደው። እና አሁን አንዳንድ ቦታዎች ለምን ከ50 በላይ አይፈቀድም ብዙ ኢንፍራስትራክቸር በአካባቢ ወይም በመንገዱ በሚሄድበት አካባቢ ብዙ ቤቶች ፎቆች ከሌሉ ይፈቀዳል። ኢን ጀነራል ግን ሌጋል ስፒዱ 50 ቢሆን የሞት አደጋውን በተቻለ መጠን ለመቀነስ እድል ይሰጠናል ማለት ነው። መልካም ጥሩ ሀሳብ ነው ያነሳቶ ዶክተር ጌቱ። በዓለም አቀፍ ደረጃ አደጋው ያው ቀንሷል የሚል ነገር ነው እርሶ እያነሱ ያሉትና እየቀነሰ እየመጣ ነው ያለው። አሁንኛ ግን ካለውን ጥቂት ተሽከርካሪ ከፍተኛ ቁጥር ያላቸው አደጋዎችን ነው እንደ ሀገር እያስተናገድን ያለ ነው። ይሄ ደግሞ ምንድን ነው የሚያሳየው? ምንድን ነው ወይ ችግሩ ጋር ነው የሚጀምረው የሚለውም ነገር አሽከርካሪዎች ስለምንድን ነው በፍጥነት የሚጓዙት? ከተሰጣቸው የፍጥነት ወሰን በላይስ ምንድን ነው እንዲጓዙ የሚያደርጋቸው የሚለውም ነገር በግልጽ መነጋገር ያለብን ሁኔታዎች ይመስሉኛል። ማስተማሪያ ተቋማት አካባቢ ላይ በሚወጡበት ሰዓት ላይ ብቁ አሽከርካሪ ሲሆኑ እንዲወጡ ያደረጓቸው ነው ወይስ ከወጡ በኋላ መንገዱ ለዚህ የተመቸ ስለሆነ ነው? ምንድነው ስኬቱ ጋር ነው ችግሩ ያለው? አቶ ሰሉሳ። እሺ አመሰግናለሁ። እንግዲህ ለምንድን ነው አሽከርካሪዎች የሚፈጥኑት የሚለው ነገር በራሱ በርካታ ምክንያቶች ይኖራሉ። አንዱ እንግዲህ የተሻለ መንገድ ወይም ደግሞ ጥሩ አስፋልት ገንብተ እዛ ላይ በተገቢ ሁኔታ የምትቆጣጠርበትን የሰዎችን ቢሄቪየር የማትቆጣጠር ከሆነ ፍጥነቱ ይኖራል ማለት ነው። ሰዎች ባይ ኔቸር የመፍጠን እንደዚህ አይነት አለ ከሰው ጋር የተፈጠረው ማለት ነው። ምክንያቶቹ የተለያዩ ምክንያቶች ሊኖሩ ይችላሉ፣ ግን እንደየሰው ሊለያይ ይችላል። ሶ ያንን ዝም ብሎ አስፋልት ገንብቶ እዛ ላይ ሰው እንዲፈጥን ፈቅደ የምትታው ከሆነ መፍጠን ይቀጥላል ማለት ነው። ስለዚህ በህግ ሊሆን ይችላል፣ በሌሎች በሲስተም ቢውልድ በመናደርገው ያንን ኮንትሮል ማድረግ ያስፈልጋል። ሰው እንዳይፈጥን ማለት እያንዳንዱን ሰው እንዲፈጥን መንገዱን ፈቅደለት እንደገና ደግሞ መልስ ብሌም የምታደርግ ከሆነ ልክ አይሆንም ማለት ነው። በ1960ዎች አካባቢ በአውሮፓም በተለያዩ ሀገራት ነበር እንደዚህ አይነት ነገር ማለት ነው። ወይ አሽከርካሪም ብሌም የማድረግ ነገር ማለት መንገድ ላይ ኦፕን የሆነ ነገር ከፈቀዱ በኋላ አሽከርካሪ ነው እንደዚህ ያደረገው በብዛት ለአሽከርካሪ የመስጠት ነገሮች ይታይ ነበር እና እሱ ልክ አይደለም ማለት ነው። ስለዚህ አንዱ የህጉን አካባቢ መፈተሽ ይፈልጋል ሁል ጊዜ ማለት ሰዎች ለህግ ተገዢ ሆኖ ስርዓት ይዞ በስርዓት መንገድ ላይ ከአንድ ቦታ ወደ ሌላ ቦታ እንዲደርሱ አንድ ይሄ አንድ ፖይንት ነው። ሌላው ይሄኛውም በደንብ የማይሰራ ከሆነ ደግሞ በቢውልድ በምናደርገው በመንገድ ላይ በተለያዩ ነገሮች ሲስተም ቢውልድ አድርገን ሰውን ሴቭ የምናደርግበትን እሱን ማመቻቻት ያስፈልጋል ማለት ነው። እና እነዚህ ነገሮች ኦቨርኦል ብዙ ሲስተሞችን ኮምፖነንት ቢውልድ በማድረግ የሰውን ህይወት ሴቭ ማድረግ ያስፈልጋል። ይሄ ጥቅል እንትን ነው። ወደ እኛ ሀገር ስንመጣ
أدعاهن بتككل جمرة على جمرة مياو داتاو من ألبات بداتاو جولاي على سو بنجا قرنو ترميونو الناس ونال جناس كم تين من جزيم بون يا ترافيك أدعى متوقع ألبات سنسرة يا يا مكان سازمان مياه متال هي يتهور engineering لوني تلا ليلوش awareness لوني تلا يا كده ترسرا لوني تلا سنسرة يا مكان نستولو وده هون يبوط أي مششنا قريمة تال عندنا دعمو يوني time لا إلى على كتدرجة دقامي وده بوط هوا يا مملس هي باريونو overall مالتنا كذان صار سن الملكات أهون ينيا غوتشة مني مسألة ميلون بناي كدم دكتور جيتون دانا سو يا هجمة شاشة project تكرتوا بعجر درجة أو شجرو تايتو يتكهيدنا يالله سيالك من نايونا قرونا مالتنا كذيان صارجن يكفتنا تونقان صار بناء ينبروه جنرال بوبليشنو دنجو يالله زملو من مالتنا لهولم سو عندينا كتات كتات مبتشا بالنسبة بزويات أفاسهم بزوي فتنا سوهم تنش فتنا سوهم أكل يوم كتاتنا قرنو هي تككل عليه لا مالتنا. تلازم عندما تفيج أنا سو عند ولا تمسوس تفيج أنا سو عندما يكتاو بسلسام تجوزه بسمانين تجوزه بما توار بما تولا ما تومي تجوزه وكل يميك ربط إيه قصرات مين أبرو. سوسي لازم إيه كليلا حالم لا سنايو ليلوج أجرات خزيوتش واتوني علود مالت لك عند سو بفت أنا وبتن يمك تعت هزماميانو ليلا أجر لا يميتايونا. لمن ب يبلطا يفتنا سو يبلطا غودات ياسكتلال بفتنات برينسيبل غوست معناتنو نا سو انستنيا دمو يفتنا سو مياسكتلو غودات انستنيا نو ميونو نا اسون يمليات سرا اهون باديسو هغوست هي درافت است تاكاتوال بميغبا معناتنو يقطات بارتو لاي سو سلازي طنكر يا له هغم عل نبرن معناتنو يقطاتوم بنايو بتام تنش برنات تنش مهونو بتشا سايون قدم يالكوتن شجر يالو هغنونا اسون يماستكاكل سرا يتسران يالو كذا غار تايزوم دمو انفورسمنتاچنس مني مسلال يميلو ليلانيو كومبوننتو نميونو كزي كهغو هغون كاشاشالني بوحالام دمو ليتا يميغبا قتلو يهغ ماسكبر سراتو راسو كنبرو اديس نغير يزو مامطاتنا يالبت هي مالت من مالت نو يا نبرة ولا مسالين بلا هون يا هج ماسك برس راتشن عندو يتبت حتى نلوني كلا بس هو كلا لوت أما يمت أولوني كلا لنا السونم يا تنكر يا مدرج بجروب وركينج بس هو بيهيفر لاي لوت اللي يمت أمي كلون يا هج ماسك برس رات مكة البت أمي أسفل لقال مالت نو لنا سو مالت يجد ويتكيد كورت أسهل ستة أبتشا ما ديلم سو عندي مارو يان داندو عيتو من دون بوليس من يادر رجعنا ملون يتملكتون دي مارو كذا ورغم وش غرو من عنده هني بدن بندقة باشوا كهزبو قام دسكيس يادر رك يهج ماسك برسراونم راسو ينبرون وده ليلا شيفت يا مدرج سراو لسه رايق قبل ما لثنا بقطع إنه أول رسو كان استقرار بتيا زكن عندنا ده قوسيوتو هج ماسك برسراوتشو يبلا تبى مفلوك تمركو جون تكبرين ده تركوت كفتات مفتر موني لبتم أهون بعد شو يقطع مثلاً ما شاشة ولا رسون ده نسيت كونا كتفكر قد فترة ولا يمي كواز كذام بلاي تجمع ماريسي كواز يمي كم توقطات يباسنا ويميلنا غير أستون نلناه أهون بزي برادر بسي كرتي كاميرا بتر قفوني تا يمي درجون كذا تروش بلي لوب بساعات لي يمي تأو ريبورت راسو كذي كرادر بيج كمية صور رادر وش يمي تأو ريبورت راسو تكلنا تكلار اللي ميلو بزو يمي أنا كرونا غروش نعلو يسمو عدنا ستيل كرو غير سماكو بامسك فلكة تموش لبيجا كارونا سران دك فلكة تموش بامسك واقابي لبيجا هي سرايت سران دنا برانو نيم ما كونا أهون مولو بمولو بزعل مسراتونا هقول لبيجا تكاتو مكمتو كذي فتينا بروت ندنا بروت غو چاچن یا ورکات لاین نبر اندامی بالو اندهون سعات سلالن کارم مسرات هنل باچو نگارو چلو میکردم دکتر گیتو من دانشوت ای مسرات هنل ما تو لای مسرات هنل باچو نیتاو چلو آهن زیبا گرانی گاری کوتر ما کلو یت سرانه لورا لی مگر دنت آهن من جاف کارم کان ماسکات آتوی ماساگر یالو دی سوالی بیچنو یا سرار انده گرنو مونی نبر بتن نه زین نزول یا سرار مزرکش کوش بالو بتونیتا يتحسبون وتسمعون تاتن شلالنا ويميلوا سمعنا كروتشن بندنا نسا كمان بلايدا مو مسرة تل ما تولاي ما كاست تل باچونا كروتشالو أهون من كروتشالو تسرو ما مالت تل باچونا كروتشالو
كمان قد ديزاين جمبرو كيان ده كغرينيا ما يطلع فيها من كار جمبرو من قال لك هميسارو مبراتو يجمبرو من قال لك هميسارو تشجنيوش جمبرو بيان ده دونا قال لي لازم من قد دنت هاستواز ولا بركتو ميشلو بتوني تاي سليم نورو أن سليمان من قروش مسرات على باجي تلا يو قرات اللي مدوش ما نساتن شلا ده دكتور جيتو تذكرنا انقدي سلا فتنة سنارة يتلاقي مكنياتوش للناس كمت إن شلا مكنياتهم عند أشكر كاري فتناتون سيمرت يتلايو فاكتروشن انفلينسيا درغوتا لمسالي يمنغدو هنيتا يغوزو purpose يغوزو علامة يتنو مهيدو رقو مهيد كوانا تولون دي درس بفتنات لهيدي يشلال لأشكارك كري يشلال ليلو يمكيناو هنيتا يعني بزو جزي عديس أدما لابد ملكت عديس ماكينوش ده روكيت يتقوس على لوالة تجلى له ماكسيمم سبيد ليميتو ماتونو يزامن قد لا مقدم ماتوها متك أم تجلى له جن كرمة ما ملص على لب جن زالا إذا مرجع بالسبب سب አብዛኞቹ አዳዲስ መኪናዎች ከዛ ከተቀመጠው የፍጥነት በላይ ነው የሚሄዱት እንግዲህ እንዲህ ነው ተብሎ ለያንዳንዱ አንድ ምክንያት ማቅረብ አይቻለም አንድና ከአንድ በላይ ሆኑ ምክንያቶች ነው ለትራፊክ አደጋ ለመፈጠር ምክንያት የሚሆኑት ለዛ ነው ሆሊስቲክ አፕሮች አንድላይ ሲስተም አፕሮች መጠቀም አለብን ድራይቨሩን ወይ ማሽከርካሪውን ከመውቀስ 81% አሽከርካሪው ነው ጥፋተኛ ከመአለት እንደ ሲስተም ጠቅለል አርገን ተመልክተን ሲስተሙ በተሻለ መጠን ደህንነቱ የተጠበቀ እንዲሆን መኪናው አለ መንገዱ አለ አሽከርካሪው አለ በአሽከርካሪው በተመለከተ አንተ እንደገለጽከው ትምርት ቤቶቹ የመንጃ ፈቃድ ትምርት ቤቶቹ ህጉ አሁን አቶ ቶሎሳ እንደጠቀሰው በሚያደርሰው ሪስክ መጠን ነው ቁጣት መቀጣት ያለበት አሁን ስፒድ ሊሚቱ ወይም የፍጥነት ገደቡ 50 ሆኖ 52 ምንም ሪስክ አያመጣ አደጋ የመፍጠር ፕሮባቢሊቲው ብዙ አልጨመረ ሞትላን እንችላለን አደጋ እንኳን ቢደርስ እና ሪስኩ ብዙ ከፍ አላለ ግን 80 በ50 ተፈቅዶ 80 የሚጓዝ ከሆነ ሪስኩ ጥናቶች እንደሚያሳዩት ኦልሞስት 100% ነው ግጭ ከተደረሰ የሞት አደጋ የማድረስ እድሉ 100% 100% እና ህጉን በዚህ አንጻር ሪስካቸውን አደጋ የማድረስ እድላቸው የጨመረ ሲሄድ ቁጣቱም በዛው መጠን እንዲጨምር ቅኝት የተደረገበት ረቂቅ ህግ ነው ሌላው ግን ከዚህ ጎን ለጎን ማለት ነው እርሶ ካነሱት ሐሳብ አሁን እንደዚህ ፈጣን መንገዶች አካባቢ ላይ የሚታዩ ነገሮችን በስፋት ማንሳት እንችላለን እኔ ኮይን መኪና የገዛሁት ቶሎ ለመድረስ ነው የሚሉ ፕሮሰክፍሎች አሉ እና ይሄ መኪና በሰዓት ይሄናል አሁን የመኪና ማስተዋወቂያዎች ራስ ትክክል ናቸው እንዴ አሁን ብዙዎች ስናይ በሰዓት ይሄናል ኪሎ ሜትር የሚጓዝ አሁን በማስ ትራንስፖርት ተሽከርካሪዎች ላይ እንደ ስታንዳርድ ጭምር ያስቀምጣቸዋል በሰዓት የናል ኪሎ ሜትር የሚያቋርጥ ምናምን የቦታው መልካም ድራ ቀመጥ ሁኔታ እንኳን ሳይታዊ ወዴት እንደሚጓዝ እንኳን ሳይታወቅ ተሽከርካሪው በሰዓት የናል ይጓዛል ነው አምራሽ ካምፓኒው እንደ ፕሮሞሽን የሚጠቀምበት እኛም ደግሞ እንደ ሀገር ደግሞ ፈቃድም ሲሰጥ ልዩ ተሽከርካሪ ምናምን ይያልን ሲሰጥ ልዩ ባሶች ምናምን ነው ሰንፈቅ እንደ ስታንዳርድ ቼክሊስት ላይ የሚተቀመጡ ነገሮች እንደነበሩ አቃለው ከዚህ በፊት በሰዓት የናል ይጓዛል እየተባለ እና እንደዚህ ተብሎ ራስዎ አንድ ተሽከርካሪ በፊት ስፒድ ሊሚተር እንደመጣ ራስዎ እንዴት እንደታሰራለን እኛ እኮ በዚህ ለመدرس ነው ተሽከርካሪያችን የገዛነውና ይሄ እንዴት ይሆናል
የሚሉ የብረሰብ ክፍሎች አሉና ይሄ ደግሞ የሚያሳየው ከታች ጀምሮ ያልተሰሩ ነገሮች እንዳሉ ነው። ያ ሰው ቶሎ እንደሚደርሰው ላይደርስ መንገለ ሊቀርም እንደሚችል ማሰብ መቻል አለበትና እንዴት ነው ይሄን ነገር ራሱ የምትረዱት? እንግዲህ እኔ እንደምረዳው ቀደም እንደተናገርኩት ሶስት ትራፊክ ሲስተም ላይ ሶስት ኮምፖነንት አለ። መንገድ ተጠቃሚው አለ፣ መንገድ አለ፣ መኪና አለ። የነዚህ ኢንተራክሽን ነው አደጋ የሚያመጣው። አሁን መንገዱ ሲሰራ ለ100 ኪሎ ሜትር ፐር አወር ከተሰራ 120 ወይም 150 200 ቢሄድበት አደጋ የመድረስ እድሉ በጣም ከፍተኛ ነው። ምክንያቱም ዲዛይነሩ መንገዱን ዲዛይን ሲያደርግ ፍጥነቱን into consideration ወስዶ ነው። ፍጥነቱ አሁን ከርቮች ላይ በ100 የተሰራ ከርቭ ላይ በ200 ኪሎ ሜትር ፐር አወር ብትገዝ ይገለበጣል መኪናው። እና እነዚህ የሌጋል ስፒድ እና ፖስትድ ስፒድ የሚተከለው መንገዱን በመጠነ መልኩ አሽከርካሪው ተገንዝቦ ኢንፎርሜሽን ደግሞ ይሰጣል። በትራፊክ ሳይን በማስቀመጥ ኢንፎርሜሽን ያንን በማገናዘብ እንዲያሽከረክሩ ኢንተራክት ያደረገ ከተቀመጠው የትራፊክ ሳይን ኦር ምልክት ጋራ ኢንተራክት ያደረገ የሱ 300 ኪሎ ሜትር በሰዓት ማሽከርከር የሚችል መኪና ሊይዝ ይችላል። መንገዱ ግን ያንን አይፈቅድም። ያንን ሴፍ ስፒድ አይደለም ማለት ነው። ስለዚህ ሁሉ ጊዜ የተገዛው ኮምፖነንቱን መመልከት አለበት። መንገዱ በምን አይነት ሁኔታ ነው የተሰራው? ምን ያህል ድረስ ነው መንገዱ ለማሽከርከር የተፈቀደው? ይሄንን ማገናዘብና መረዳት ግድ ይላል። አለበለዚያ ለአሽከርካሪው ለመኪናው ባለቤት ህይወቱን ሊያጣ ይችላል። መልካም ጥሩ ሐሳብ ነው። እዚህ ላይ ተጨማሪም ነገር እንዲያነሱ ይፈልኩትም አሁን ሳቸው ዶክተር እንዳሉት የትራፊክ ሳይን ወይ ምልክት በየመንገዱ ላይ መረጃ ይሰጣል የሚል ነገር አንስተውናልና አሁን ብዙ ሰው የሚያነሳው በቂ ምልክቶችና ቀቦች በከተማችንና አካባቢዎችና እንዲሁም እንደ ሀገርም ካለመኖራቸው ጋር በተያያዘ መረጃ ሳይጭ አሁን ጠዋት እንኳን ከቤት ስንወጣ የነበረው መንገድ ምሽት ላይ ያው ቅርጹ ተቀይሮ የሚጠብቅበት ሁኔታዎች አሉ። እሱ ደግሞ የተለያዩ ጉብታዎች ተፈጥረው ያው እሱም ላይ መነጋገር ስላለብን ነው። እነዚህ ጉብታዎችም ለአደጋ መንስኤ የሆኑ ብለው የሚከራከሩ አሽከርካሪዎች አሉ። ጉብታው ደግሞ ከተሰራ ጀምሮ ደግሞ ይሄንን ችግር ቀርፈናል የሚልም ነገር አለ። ባለፈውም ደግሞ በሚኒስትሮችም ጭምር ሲነሳ የነበረው የተሰራ ጥናት ይምጣልኝ የሚል ነው። በእነዚህ በጉብታዎቹ ምክንያት ምን ያህል እስኪ አደጋው ቀንሷል የሚሉም ነገሮችን እዚሁ የሚነሳበት ሁኔታዎች አሉና እቺ ከተማ እንደ አፍሪካ ህብረት መቀመጫ ናት። የተባበሩት መንግስታት የተለያዩ ዲፕሎማቶች መቀመጫ ናትና አንዳንድ የምንሰራቸው ምልክቶች ያው ኢንተርናሽናል ከመሆናቸው ጋር በተያያዘ ሌላም ላይ የሚያሽከረክር ሰው ሀገር ቤት መጥቶ አሁን የሚያሽከረክርበት ሁኔታዎች አሉ። መሪዎችም ጭምር ሊያሽከረክሩ ይችላሉ። አው ለአፍሪካ ህብረት ስብሰባ ሲመጡ ለአፍሪካ ህብረት ደግሞ ስብሰባ ሲሆን እኛም ልዩ ትኩረት ሰጠን መንገዶቻችንን እንቀባባለን፣ አዲስ ነገሮችን እንሰራለን፣ እንደዚህ ነገሮች አለ። ያው ለምን ግዳይ መጣበት አካል እንደዛ ስለሚያደርግ ማለት ነውና ከዚህ ጎን ለጎን ግን በቂ የሆኑ ነገሮችስ አሉ ወይ የሚለውም ነገር በዛው እንደነሳ ስለፈለኩ ነው። ቀድም ከተነሳው ሐሳብ ጋር የዶክተር ላይም ተጨማሪ ሐሳብ አለኝ ስለዚህ እሱን ብያ ልቀጥሉ። እሺ አመሰግናለሁ። ቀድም ጥሩ መኪና ያዙ ሰዎች ያው መፍጠን ፈልጋሉ የሚል ነገር ለምንድን ነው መኪናዬ ራይት አለኝ ጥሩ መኪና ግዝቻለሁ መፍጠን አለብኝ የሚሉ እንግዲህ ይሄ አተሳሰብ አለ ልክ ነው ይኖራል። ጥሩ መኪና የገዛ ሰው እንደዚህ ሊያስብ ይችላል። እና ግን ከሴፍቲ አንጻር ስናይ ልክ አይደለም። ምንድን ነው እንደውም የህግ ማስከበር ፕሪንሲፕል ውስጥ የህግ ማስከበሩ ለምንድን ነው ያስፈልገው ዋናው ጉዳይ። ሰዎች እንደዚህ የሚያስቡ እንደዚህ ማድረግ ከቻሉ ታዲያ ለምንድን ነው ህግ ማስከበር ራሱ ያስፈልገው የሚለው ዋናው መሰረቱ ራሱ እዚህ አካባቢ ነው። እና ሰው ባይ ኔቸር ምንድን ነው ሊሚትድ የሆነ የአንደርስታንዲንግ አለው። አሁን ሴፍቲን በተለይ ማለት ነው ወደ ማንገደነት ብንወስደው በጣም የነሱ ድርጊት ከሚያስከትላቸው አደጋ ጋር አያይዞ የዓለማያት ችግሮች ነው ያሉት።
ይሄ ማለት ልክ ነው እኔ ማደርጎ የኔ ፍጥነት ልክ ነው ብሎ ያማሰብ ግን ወይራስ በኋላ ላይ የሚመጣው ነገር አራቅ አርጎ ያለማሰብ ነገሮች በሰፊ ስለሚታይ ነውና እንደዚህ አይነት አተሳሰብ ያለው እንደገና ደግሞ የመጨረሻ ላይ አውትካምስ ምንድነው የኔ ፍጥነት ምን ያመጣል በሌላው በሶሳይቲው ላይ ሊሆን ይችላል በራሱ ላይ ሊሆን ይችላል አንድ ነገር ቢከሰት ምን ያመጣል የሚለው ራቅ አድርጎ ያለማያት ችግር ይመስለኛል እዚህ አካባቢ በጣም ጎልቶ የሚታየውና ስለዚህ የግድ ነው ይሄን የሰዎችን አተሳሰብ ሼፕ ለማድረግ ነው የህግ ማስከበር ስራ ራሱ የሚያስፈልገውና እሱ አንድ ጉዳይ ነው። ሁለተኛው የኢሉዥን ኦፍ ኮንትሮልም እንደዚሁ በተመሳሳይ መልኩ ነው። ምን ማለት ነው? ሰዎች አንድ ነገር እንዳይከሰት እኔ ብቁ ነኝ ብሎ የማሰብ ነገር ማለት ነው። መኪናው በደንብ ልክ እነሱ እንደፈጠሩ አድርጎ የማያት ነገርና ከኔ ቁጥጥር ውጪ አይወጣም ልምድ አለኝ የማሽከርከር ልምድ አለኝ ከማንገዱ ጋር ደግሞ በጣም ተዋወቃለሁ የሚል እንደዚህ አተሳሰቦች ድንገት ወደ አደጋ ሰዎች እንዲገቡ የሚጋብዙ ነገሮች ናቸውና እዚህ አካባቢ ያሉት ችግሮች ናቸው እንግዲህ ህጉን ማስከበር ራሱ የሚያስፈልገው እነ ሰዎች በእንደዚህ አይነት አተሳሰብ ውስጥ ሆኖ ስለሚንቀሳቀሱና እንደገናም የግድ ነው በየትኛውም ፊልድ ላይ ብታየው የሰው ባህሪ ግዴታ መቆጣጠር ባሪውን እንዲያስተካክል ከሆነ ከዛ ከሆነ ነገር ጋራ ራሱን በተባለው ነገር እንዲሄድ የማድረግ የህግ ማስከበር ስራ ያስፈልጋል ማለት ነው። ስለዚህ ቅድም የተነሳው ፖይንት ልክ አይደለም ማለት ነው። በሌላ በኩል ጥሩ ማኪና ስለአለኝ መፍጠን አለብኝ ማንገዱ የሱ ብቻ አይደለም። በሌላ በኩል ግልጽ አድርጎ ለመናገር ሌላ ማበረሰብ እዛ ማንገድ ላይ እንዲጠቀም መብት አለው ራይት አለው 100% ማለት ነው። ማንገዱን ክሮስ የሚያደርጉ አሉ ሌሎችም ደግሞ አነስተኛ ጉልበት ያለው ተሽከርካሪ ያዙ አሉ። ኖት ኦንሊ እግረኛ ብቻ አንየው እስቲ ሌሎች ተሽከርካሪዎች ከሱ ያነሰ ፍጥነት ላይ መሄድ የሚችሉትን እኮ ሪስክ ውስጥ የሚከት ነው ይሄ። ስለዚህ ማንገድ ስንጠቀም የራሳችን ብቻ ማየት የለብንም። እዛ ላይ ምንድነው ያለው ቅድም ዶክተር አንስተዋል እዛ ላይ ያሉትን ነገሮች በሙሉ ማየት ከቻልን ብቻ ነውና እነዚህ ነገሮች ትክክል አለመሆኑን እናየውና ነገ ተነጎዳም ወደፊትም እኔ እንደዚህ ጥሩ መኪና አለኝ ጥሩ መኪና እኮ ከኛ በላይ ያላቸው ሀገራት አሉኮ ግን ጋ ክብሮ በስነ ስርዓት ሌሎችንም ማብታ ክብሮ በጥሩ ሁኔታ ሶሳይቲያቸውንም ጠብቆ የሚኖሩ ማህበረሰብ ማንሳት እንችላለን በሚገባ ሞልቷል ሌላ ሀገር ላይ ማለት ነውና ስለዚህ ይሄ አተሳሰብ አንዱ በዚህ ሀገር ውስጥ መቀየር ያለበት ይመስለኛልና ሌላው ከጉብታው ጋር የተነሱ ነገሮች እስካለም አቀፍልን ዱንም አብረን እያነሳ ነው ወንድ ለጎን ነው። አዎ ከጉብታ ጋር የተነሱ ነገሮችም አሁን የሴፍቲ ጉዳይ ነው። አሁን ማለት አኔ ችግር ይፈጥራል የሚል እንትን የለኝም። ስታንዳርድ ወጥቶለት የስታንዳርድ ጉዳይ ልናነሳው እንችላለን። ስታንዳርዱ ልክ አይደለም እናምን ልንል እንችላለን። እና እዛ ጋር ደግሞ መረጃውን ክፍለ ሀገር የሚመጣው ለእንግዶች ለተለያዩ ሰዎች መረጃን እዛ የሚያሳዩ ነገሮችን ማስቀመጥ ይሄ ጎደለ ከሆነ ይሄኛውን በቀለም ቀብራሱ መለየት ያለበት ሁኔታ ይመስለኛል። አሁን ያ መረጃ ማለት እሱ ነው እኮ አይ መረጃ አሁን ገላጮም ነገሮች በምልክት ሊሰቀል ይችላል አካባቢ ላይ እዚህ አካባቢ እንደዚህ አይነት ነገር ስለሆነ መሬቱም እኮ መሬቱን ስትቀበው እዛ ላይ ራሱ እኮ ስትቀበው እንዲታይ ማድረግ ይሄ እኮ ራሱ መረጃ እኮ ነው። አዎ ግን በቀለም መለየት ያለበት እነዚህ ነገሮችና ምናልባት ስታንዳርዱ ልክ አይደለም ከተባለ ሪቫይዝ የሚደረግ ነገር ነው ታይቶ ማለት ነው ያለው ሲቹዌሽን ተጠንቶ ግን ኦቨርኦል አሁን ጉብታው አስፈልግም የሚል ድምዳሜዎች በጣም በቃ ሮንግ የሚባለው ነገሮች የሚመደቡ ነገሮች ናቸው። ያስፈልጋል ቅድም ዶክተር ሲያነሳ የነበረው የሆሊስቲክ የሆነ አፕሮች ያስፈልገናል የሚሉት አሁን ሰውን እንዴት አድርገን ነው የምታምነው ነው መንገድ ሰርተ እዛ ጋ ላይ ሰውየው ህጉን አክብሮ ይሄዳል ብለህ ለሰው መተው የለብም። አሁን እነዚህ ነገሮች አንተ በሌለህበት ራሱ ይቆጣጠራሉ። እሺ ቀን ፖሊስ አቁመ የስንት ቦታስ ነው ፖሊስ አቁመ የምትችለውና ማንገዶቻችን ላይ እነዚህ የሚሰሩ ነገሮች በራሳቸው ደግሞ ህግ ማስከበር ስራን የሚያግዙ የሰዎችን ሴፍቲ ማለት ሰው በሰላም ወጥቶ እንዲገባ የሚያደርጉ ነገሮች ናቸውና ግን ስታንዳርዱ እንደተባለው ጥያቄ ሊነሳበት ይችላል። የስታንዳርዱ ልክ አይደለም መኪናም ሊጎዳ ይችላል የሚሉ ነገሮች መረጃው ይጎላል የሚሉ ነገሮች እዚህ አካባቢ ምን ጊዜም እየታየ ኢምፕሩቭ ማድረግ የምንችል ነው እንጂ ኦቨርኦል ጠቃሚ አይደለም የሚል
የሚያነሱ ሰዎች ካሉ ልክ አይደለም ማለት ነው። በተለይ በማንኛውም ሁኔታ ላይ ስታንዳርድ ይወጣል። ያ ስታንዳርድ ደግሞ በዛ መሰረት የሚሰራበት ሁኔታዎች ነው። አንዳንዴ እኮ ኃላፊነትም ኮሚዮርክበት አካል መኖር አለበት። እንደ የጉብታ ተሽከርካሪ ሲገለብጥ አይቻለሁ። ወደዚህ ወደ ከጦራሪዎች ወደ ቤተል በሚያስተው መንገድ ላይ ማለት ነው። ምሽት ላይ ነው እኛ ከኋላ በሌላ ተሽከርካሪ እየደነው መጣ ላይ ወጦ ወደቀ ተሽከርካሪው እና ሰውም ተጎድቷል። እንደም አጋጣሚ ያየሁትና አንዳንዴ የምንሰራቸው ነገሮች አደጋውን ይቀንሳል ብለን ብቻ ማሰብ ሳይሆን ከዛም ጎን ለጎን ያለውም ነገር በጥራት መመለስ አለበት። የተለያዩ ሀገራትን ልምዶች ተሞክሮችም በዛ ላይ መካተት አለባቸው። ከዛ ሰርፊያ መንገዶቻችን የኛ አሽከርካሪዎች ባህሪ ብዙ ብዙ ነገሮች ናቸው ከግምት ውስጥ ማስገባት ያለብን። እና አሁን ሰሞኑ እንኳን ትንሽ አየር ሁኔታው ሲቀየር አደጋዎች እየበዙ ነው ያሉት። እዚህ አዲስ አበባ ላይ እንኳን የምናየው ነው። ወጣ ስንል ደግሞ የባሰ ይሆናል። ሜዳማ የሆኑ አካባቢዎች ላይ ኦሮሚያም ሌሎች አካባቢዎች ላይ ብናይ ሰፋፊ የቆዳ ስፋት ነው። ብዙ ተሽከርካሪ የሚገባና የሚወጣበት አካባቢ ነው። እና እነዚህም አካባቢዎች ላይ የሚሰሩ ስራዎች የተሻሉ ካልሆኑ ነገም ከነገ ወዲያም የበርካታ ዜጎችን ህይወት ልናጣ የምንችልበት ሁኔታዎች ናቸው ያሉት። በአንድ አደጋ የበርካታ ዜጎችን ህይወት ነው እያጣን ያለ ነው። የትላንቱን አደጋ ማስታወስ እንችላለን። በየቀኑ የምንሰማቸው ነገሮች አሉ። ከአስር እስከ 13 ሰው ይሞታል በቀን ብለን እንደ ሀገር በተሽከርካሪ አደጋ ያው እያወራን ያለ ነው። እሱ እንዴት እንቀንሰው ነው አሁን የኛ ዋነኛ ዓላማ። መንገዶቻችን ላይ ነው፣ ዲዛይኑ ላይ ነው፣ የአሽከርካሪው ስነ ምግባር ላይ ነው። አሁን ቅድም አስሎሳ እንዳሉት ቁጥጥር ሲደረግ አደጋ ይቀንሳል። አሁን ዝም ብለው የማይሰሩም ጋኖችም ሊሆን ይችላል። እና ትራፊክ ፖሊሶችንም በየቦታው ላይ ማቆም ሲቻል ተሽከርካሪዎችን አቀዝቅዞ የሚል አይነት ነገር አለን። እነሱ ሲያልፍ ደግሞ በፍጥነት መጓዝ አለ። ይሄ ራሱ ምንድን ነው የሚያሳየው? አሁን የህዝብ ትራንስፖርቶች ላይ ደግሞ ይሄን ይበዛል። ትርፍ ይጭናሉ፣ ከዛ በፍጥነት ይሄዳሉ። ህግ አስከባሪ ሲያዩ በየመንደሩ ችሎ ከልካሉ። በዛ ምክንያት ብዙ አደጋ ነው እየደረሰ ያለው። እና አንዳንዴ ኃላፊነቱ የሚርቅበትም ሰው መኖር አለበት። ዝም ብሎ ከጉዳት በኋላም በቃ ቀን ጥሎት ነው እንደዚህ የሚባል ነገር አይደለም። እኛም እኮ ለዛ አስተዋጽኦ እያደረግን እንቸገራለን። እና ምንድን ነው እስኪ አሁን የዚህ የቁጥር ስራው ላይ በምን መልኩ መስራት ቢቻል ነው ስጋቱ መቀነስ የሚቻለው? ቅድም አቶ ቶሎሳ እንዳነሱት እነዚህ ጉብታዎቹ በስታንዳርድ ከተሰሩ አደጋ ሊቀንስ ይችላል የሚል ነገር አንስተዋል። 2011 ላይ ደግሞ እኛ እንደ ስፒድ ሊሚተር እንደ ሀገር ተግባራዊ ለማድረግ ተሞክሮ ነበር። መመሪያ ወጥቶ 2012 ላይ ወደ ስራ ተገብቶ ነበር። ከዛ በኋላ የተወሰነ ተሰራበት የቤት አውቶሞቢል ላይ። ከዛ በኋላ ደግሞ ይቁም ተባለ በወቅቱ በሚኒስቴሯ። ከዛ በኋላ ደግሞ ተጀመረ ድጋሚ። ከዛ ደግሞ ሚኒስቴር ዴኤታው ይቁም ተባለ። አሁን ደግሞ አዲስ መመሪያ እየተሻለ ነው የሚባሉ ነገር ሰምተናል። የተለየ ሌላ ሀገርም ደግሞ ስታንዳርድ የፈረንሳይ ነው የምናምን ደግሞ ስታንዳርድ ያለው ስፒድ ሊሚተር ተግባራዊ ይደረጋል የሚሉ ነገሮች እየሰማን ያለ ነው። እንደውም ከመድን ፈንድ ሰዎች እንፈልገን ነበር በዚህ ጉዳይ ላይ መመሪያውን እያሻሻሉ የነበሩት እነሱ ስለሆኑ እሱንም ብናውቀው ጥሩ ነው። አንዳንዴ ከተለያዩ ሀገራት አዶፕት ስናደርግ ስታንዳርድንም ሆነ መሰል ነገሮች ምክንያቱ ምንድን ነው? እኛ ወጣነው ስታንዳርድ ካልነበረም ምንድን የሚሉትም ነገሮች መታየት አለባቸው። እና እስኪ የቁጥሩን ስራ በምን መልኩ ብናደርገው አደጋውን መቀነስ እንችላለን? ዶክተር ጌቱ። እሺ፣ እንግዲህ አንድ ነጥብ ማንሳት እፈልጋለሁ። አቶ ቶሎሳ ባነሳው ላይ ምንድን ነው መንገድ ሲሰራ ዩኒቨርሳል አክሰሳቢሊቲን አሹር ማድረግ አለብን። መንገድ ለጥቂቶች አይደለም የተሰራው። እግረኛውንም አካል ጉዳተኛውንም ያማከለ መንገድ ነው መሰራት ያለበት። መንገድ የሚሰራው ከህዝቡ በተሰበሰበ ታክስ ነው። ከዚህ በፊት አሁን በጣም እየተሻሻለ መጥቷል። ለእግረኛ መንገድ ብዙ ጊዜ የመንገድ አስተዳደር ድርጅትም ብዙ ትኩረት አይሰጠውም ነበር እና እንደውም መጨረሻ ነው የሚሰራው። አንዳንድ ጊዜ እንደውም ሳይሰራም የሚቀርበት ወቅት አለ እና መንገድ የሁላችንም ነው፣ የዚህ ሀገር ዜጎች ንብረት አሴት ነው። ስለዚህ ሁሉንም ማገልገል አለበት። በአዲስ መኪና ኖሮት በፍጥነት እሄዳለሁ የሚፈልገውም ዝቅተኛ ስፒድ ያላቸው መኪኖችም ሁሉም ለዛ ነው የኢንፎርስመንቱ የህግ ማስከበሩ ያስፈለገው እና ይህንን ካልኩ በኋላ ወደ ጉብታው ስንመጣ እንግዲህ የስፒድ ሃምፕ ነው በእንግሊዝኛው የሚባለው። ጉብታው ስፒድ ይቀንሳል። አንዳንድ ጊዜ አንድ ነገር ኢፊሽንት ነው 100% መከላከል አለበት ብለን
መጠበቅ የለብንም ምክንያቱም አንዳንድ ኬዞች ላይ የመንገዱ ሁኔታ ቀድመም እናንተ እንዳነሳችሁት ተገቢውን የትራፊክ ምልክትና ሮድ ማርኪንግ ባለመኖራቸው አሽከርካሪው ቀድሞ እንዳይጠነቀቅ ያደርጉታል ባለመኖራቸው ያ አደጋ ሊያስከትል ይችላል ይሄ እንን መንገዱ አካባቢ ላይ ማስቀመጥ ብዙን ኮስት አይደለም አነስተኛ ኮስት ናቸው እነዚህ በየአመቱ ሞኒተር እየተደረገ አስፈላጊው የቀለም ቅብ አስፈላጊው የትራፊክ ሳይን መኖራቸው ማረጋገጥ የትራፊክ ማኔጅመንት ስራ ነው ይሄ ደግሞ ብዙ የሚከብድ ስራ አይደለም ግን ከብዙ አገር ተመክሮም ሆነ እዚህ አገር የተለያዩ ልጆች ሪሰርች ሰርተዋል እንደውም እኔ ሱፐርቫይዝ አርጋቸው በትራፊክ ጉብታ ላይ ስለ ፍጥኖ ቢፎር እና አፍተር ስፒድ ብሬከሩ ላይ ከመድረሳቸው በፊትና ሲወጡ ያለውን ስፒድ አነጻጽረናል የተገኘው ግኝትም በከፍተኛ ደረጃ ስፒዱን እንደሚቀንስ ነው ስንነሳ መጀመሪያ የዛሬን ፕሮግራማችን ስንነሳ ፍጥነት ሁሉንም ነገር ነው ብለናል ስለዚህ ፍጥነቱን ከቀነስ የአደጋ የማድረስ እድላችንን በከፍተኛ ደረጃ ነው የሚቀንሰው እንግዲህ የአዲስ አበባ ስታንዳርድ የኢትዮጵያ ስታንዳርድ ከሌሎች ሀገሮች ተሞክሮ ነው ከዛ ነው የምንወስደው ዲዛይን ስታንዳርዶች ምክንያቱም እነሱ ብዙ ሪሰርች ይሰራሉ እኛ ገና ነው ስለ ሴፍቲ ማውራት የጀመርነው ዘ ላስት 5 ኦር 7 ይርስ ነው እና ብዙም እየሄድን ነው ፕሮሰስ ነው በአንድ ጊዜ ሁሉን ነገር ፐርፌክት እናደርጋለን ብለን ተብሎም አይታሰብም አሁን እዚህ ስለ መንገድ ደህንነት ማውራታችን በፊት እኮ በሚዲያ አንድ ፕሮግራም አልነበረም ይሄ ራሱ አዌርነስ በመፍጠር ህብረተሰቡን እንዲያቅ በማድረግ ትልቅ አስተዋጽኦ ነው የሚሰጠው ስለዚህ በደፈናው ስፒድ ብሬከር ወይ ምቾት ሊቀንስ ይችላል በዛ ማንሳበችል ጥሩ ነው አሁን ብዙ ሀገራት እንደዚህ አይነት ሲቴክኖሎጂ አማራጮችን ተጠቅመው ችግሮቻቸውን ፈተዋል የሚል ነገር ካለ አሁን ከኛ ጋር ተያያዥነት ባላቸው ችግሮቻቸውን ይፈቱ ጎረቤት ሀገራትም አሉ ሌሎች ሀገራትም አሉ ለምሳሌ ጎረቤት ሀገራት ተርዋንዳ ማንሳት እንችላለን ሌሎችም አደጋውን ለመቀነስ ብዙ የሰሯቸው ስራዎች አሉ ዛሬም የመጥለቶችም እንዳሉ እና ያለን ከተለያዩ ሀገራትም እንደዚሁ የሚሰሙ እናነባቸው ነገሮች አሉ ስለዚህ በስራዎች ውጤት ይመጣል እኛም እዛ ላይ መስራት አብሶ ደግሞ እነዚህ ቴክኖሎጂ አማራጮችን በስፋት ጥቅም ላይ ማዋል እንዳለብን ይስማኛል አሁን ስፒድ ሊሚተርም አለ አምፖች አሉ ይሄ ስፒድ ራዳር አለ አዎ ከዛ ሲያልፍ ደግሞ መንገዶቻችን ሲሰሩ ቀደም እርሶ እንዳሉት ሁለታውን እኛ ጋር የሚሰሩ የሽከርካሪ መንገድ እና የእግረኛ መንገድ እኩል ጥራታቸውን አድርንታቸው የተጠበቀ ነው እግረኞች እኮ ለምንድን ነው ወደ መንገድ ተሽከርካሪ መንገድ የምትገቡት ሲባሉ መንገዱ ስለማይመች ነው አንዳንዴ መጣና የሆነ አካል ዛፍ ይተክልበታል እግረኛ መተላለፊያ ማዕከሉ ላይ ወይ ማየት የተሳናቸው ሰዎች የሚጓዙበትን ቦታ በችግኝ ይዘጋዋል ከዛ ደግሞ ይመጣና ደግሞ አንዱ ደግሞ አይ እንደዚህ አይደለም እንደዚህ ነው መሆን ያለበት አሁን የግንባታ ተረፈ ምርት ራሱ በተለያዩ ቦታዎች ላይ አሁንም አለ የተወሰኑ አካላት እርምጃ መውሰድ የጀመሩበት ሁኔታዎች እንዳሉ እናቃለን ግን እሱም ቢሆን ግን ከዛ ሁሉ ችግር ጋር ነው እግረኛው አሁን እየተጓዘ ያለውና አሁንም ለእግረኛ መንገድ የሚሰጠው ትኩረት አናሳ ነው አሁንም የተሽከርካሪ መንገድ አልቆ የእግረኛ መንገድ ገና የሚሰራበት ሁኔታ ነው ያለው ለዛው ረጅም ጊዜ ከፈጀ በኋላ ብዙ አካባቢዎች ለበየአካባቢዎች ማየት ስለምንችል ማለት ነውና ይሄ ደግሞ መሰረተ ልማቶች ሲሰሩ ራሱ ሁለቱንም ወይ እግረኛ ከተሽከርካሪ ጋር ጎን ለጎን እንዲሄድ ካልተፈለገ በብሪጅና በተለያዩ ነገሮች መለየት ነው ተሽከርካሪውና እግረኛው ብዙ አገራት አሁን ቀደም እርሶ እንዳነሱት 80% እግረኛ ላይ ጉዳት የሚደርስ ከሆነ እግረኛው ከተሽከርካሪ መነጠል እኮ ነው የምንሰራቸው መንገዶችም ማለት ነው አሁንም ትልልቅ ገንዘብ ያወጣ ነው መንገድ እየሰራን አይደለም አሁን ባለፈው እንደውም አንድ ጥናት ሰምቼ ነበርና
አዲስ አበባ ላይ በርካታ ቁጥር ያላቸው ብሪጆች ያና አካባቢ ከዚያ አካባቢ ጋር የሚያገናኙ ወደልጆችን ለመስራት በቅ ደረጃነት ያዘ ሰምቻለሁ። አሁን እነዚህ ትልልቅ መንገዶች ሲሰሩ ነው መታሰብ የነበረበት። አሁን ተጨማሪ ኮስት ነው መንገድ ብቻ ተሽከርካሪ ብቻ አይደለም መንገድ ላይ ያለው ዜጎችም አሉ ህብረተሰቡ አለ። ከባስ ተርሚናል ሲወጣ ለአደጋ የሚጋብዙ ብዙ ቦታዎች አሉ። ባስ የሚጭንባቸው ቦታዎች ይሄ ማስ ትራንስፖርት ታክሲ ተርሚናሎች አካባቢ ላይ እነዚህ ችግሮችን በስፋት ነው የምናየውና ይሄ ነገር ሁሉ ከግምት ውስጥ ካልገባ ነገ እንዳንቸገር እንደ ሀገር ስጋት ስላለኝ ነው ይሄንን ሐሳብ ማነሳውና የግረኛውን ጉዳይ ከተሽከርካሪው መለየት ቢቻል አማንኛው እግረኞች ላይ ስለሆነ አደጋ እየደረሰ ያለው ማለት ነውና ከምንም በላይ ደግሞ አሁን አሽከርካሪዎችም ቢሆኑ እንደመጡ በፍጥነት የሰው ቤት መግባት እንደ በፍጥነት እየመጡ ሰው ላይ አደጋ ማድረስ ይሄ ራሱ ምንድነው የሚያሳየው? በሚጓዙበት ሰዓት ወደ አንድ መንገድ ሲገባ ራሱ ከዚህ ጀምሮ የምታገኘው መንገድ ይሄን ያህል ኪሎ ሜትር እንደዚህ አይነት ቅርጽ ያለው ከዚህ ኪሎ ሜትር በኋላ ደግሞ ጠመዝማዛና እንደዚህ አይነት ቦታ ያለው ከዚህ በኋላ ያለው ሜዳማ እየተባሉ ገላጭ የሆኑ መረጃዎች ራሱ መስጠት የሚቻልበት ሁኔታዎች ቢኖሩ አደጋውን ልንቀነሰው የምንችልበት ሁኔታ ይኖራልና እነዚህ ነገሮች ራሱ አሁን ይሄ ብዙ ኮስት የሚያደርጉ ነገሮች አይደሉም። በቀንም የኢንተርናሽናል ምልክቶች አሉ። ያው ብዙ ቦታዎች ላይ እንደሚቆርጡን ሰማለና ብዙ ከአዲስ አበባ ውጪ ያሉ ምልክቶችን እየቆረጡ ለላስፈላጊ ነገር የሚጠቀሙ ኃላፊነት የማይሰማቸው ሰዎች እንዳሉ ሆኖ አንዳንዴ እሱም ኮስት የሚያረክ ሆነ ለምደለሱ ያሱ በኮድ አርገን በጂፒኤስ ነገር አስረን ያለው ነገር ራሱ ማየት ይችላል እኮ። አንድ ለሰው እኮ እነዚህ ምልክቶችን ለላስፈላጊ ነገር ሲጠቀም ቢያዝ ያ ነገር ሊቆም ይችላል። በቴክኖሎጂ አማራጭ ማስተሳሰር ይችላል እኮ ብዙ ቦታዎች ላይ እነዚህንም ይሄ መታየት እንዳለበት ይስማኛል።